السلام عليكم ورحمة الله وبركاته. ودنا تكبراتشو باتيتوب ተከታታዮች እንዴት ናችሁ? ሰላም ናችሁ? ደህና አልሐምዱሊላህ። እሺ ዛሬ አንድ ነገር ይዤላችሁ መጥቻለሁኝ። ምንድነው ዳታ ሴቭ የሚያደርግልን ነው፣ ዳታችን የሚቆጣጠርልን ማለት ነው። ብዙ ጊዜ ስልክ ስንጠቀም ዳታ ስንጠቀም ማለት ነው ቶሎ ይበላብናል ስልካችን፣ ዳታችን ቶሎ ይጨርስብናል። ወይም ደግሞ ሜጋባይት ስንገዛም በተመሳሳይ የሆነ ነገር ስንጠቀም ኖርማሊም ይሁን ብዙ ጊዜ ዳታችን ቶሎ ያልቅብናል። ያ ማለት ነው ባክግራውንድ ይሰራል ማለት ነው። አፕሊኬሽኖች እንዳለ አፕሊኬሽን ማንኛውም አፕሊኬሽን ስልካችን ላይ ያለው አፕሊኬሽን ባክግራውንድ ይሰራል ማለት ነው። ያ ባክግራውንድ ደግሞ እኛ ሳናውቀው ሳንጠቀም ራሱ ባንጠቀመው ባክግራውንዱ እኛ ሳናውቀው ይሰራል ማለት ነው ውስጥ ለውስጥ። እና ያ እንዳይሆን የሚቆጣጠርልን ምርጥ ሲስተም ናት ወይም አፕሊኬሽን ነው። አሳያችኋለሁ አፕሊኬሽኑን። እሺ ተከታተሉን፣ ወደ ትምህርቱ እንግባ። ከዛ በፊት ግን ዩቲዩብ እንገባና እዚች ጋር ዩቲዩብ ላይ እዚች ሰርች ቦታ ላይ Batetube ብለን እንጽፋለን። ባቴ ይቅርታ፣ ባቴ አይደለም ባቴ ነው። Batetube ብለን እንጽፋለን። ይቅርታ፣ እዚች ጋር ሰርች አድርገን ይሄው መጀመሪያም ትመጣለች። እቺን እዚች ጋር ሰብስክራይብ የምትለው ቦታ እቺን አንድ ጊዜ ኦኬ እንላታለን። እዚች ጋር ኖቲፊኬሽን ደግሞ እንመጣለን። በየጊዜው ቪዲዮ ስለቅ እንደደርሳችሁ ኖቲፊኬሽኗን አንድ ጊዜ መጫን ነው። እሺ ወደ ትምህርቱ እንገባለን። እንግዲህ አፕሊኬሽኑ የምትገኘው ፕሌይ ስቶር ውስጥ ነው። ፕሌይ ስቶር ውስጥ እንገባለን። ፕሌይ ስቶር ከገባን በኋላ ዳታ አይ ብለን እንጽፋለን እዚች ጋር፣ ወይም እኔ እንደምጽፈው አድርጋችሁ ጽፋላችሁ። እሺ እዚች ጋር ትመጣላችኋለች አፕሊኬሽኗን። እቺን ኢንስታል እናደርጋታለን። በነገራችን ላይ ሜጋባይቷን በጣም ትንሽ ናት፣ 3.96 ናት። 4 ሜጋባይት እንኳን አትሆንም እና በጣም ትንሽ ናት። እሺ ኦሬዲ እኔ ጨርሶልኛል፣ ኢንስታል ያደርግልኝ ነው። እሺ ተጠብቀዋለሁ፣ ትንሽ ኢንስታል ያድርግልኝ። እሺ ኢንስታል አድርጎ ጨርሶልኛል። አሁን እዚች ጋር ኦፕን ላለሁ ኦፕን ትሉታላችሁ እናንተ። እሺ እዚች ጋር ከስር ትታያችኋለች ኮንቲኒው የምትለው እሷ ጋር ጫን እንላለን። ከዛ በዚህ መልኩ ይመጣልናል ማለት ነው። አሁን እዚች ጋር ዳታ ሴቪንግ ሞድ የምትለዋን እቺን ኦን እናደርጋታለን አንዴ። ከዛ እዚች ጋር ከስር ኮንቲኒው የምትላለች እሷን ኮንቲኒው እናታለን። አሁን እዚህ ጋር እሺ ኦኬ እንላለን። ከዛ እዚህ ጋር አሁን ፐርሚሽን ይጠይቅናል ዳታ አክሰስ እንዲያደርግልን ወይም እንዲቆጥብልን ማለት ነው፣ እንዲቆጣጠርልን ፍቃድ ይጠይቀናል። እዚች ጋር ጎቱ ዩሴጅ አክሰስ ሴቲንግ ፔጅ እዚች ጋር እንገባለን። እሷ ከሄደን በእንዚህ መልኩ እንከፍትላታለን ማለት ነው። አሁን እንግዲህ ጨርሶልናል። በቃ አሁን ከፈተ ማለት ነው። እንግዲህ አጠቃቀሙ እንዴት ነው? እዚች ጋር ኮንትሮል የምትሉ ጋር እንሄዳለን። አይው አሁን ዳውንሎድ ማናጀር እየሰራ ነው ኦሬዲ። እስኪ ላጥፋቸው እነዚህና ብሎክ ቅርታ፣ እነዚህም ይሄም ብሎክ አድርጉ። እሺ አሁን ሁሉም አፕሊኬሽን ባክግራውንዱ አይሰራ ማለት ነው፣ ታስሯል። አሁን እኔ የምፈቅድለትና ወይም ደግሞ ስትፈቅዱለት ብቻ ነው ያ ነገር መስራት የሚችለው ማለት ነው። እንዴት ነው እኛ የምፈቅድለት? ለምሳሌ አንድ አፕሊኬሽን አሁን እዚህ ጋር የትኛውን አፕሊኬሽን ልክፈትለት እስኪ። ለምሳሌ እዚህ ጋር አሁን ክሮም እንዲጠቀሙ ክሮም እንዲሰራ ባክግራውንድ እንዲሰራ ወይም ደግሞ በክሮም መጠቀም ከፈለኩ አንድ ነገር ክሮም የምትለው ጋር እቺን አበላታለሁ ማለት ነው። እዚህ ጋር ላይ ያመጣልኝ። አሁን ክሮም ስገባለሁኝ መጠቀም እችላለሁ ማለት ነው። ለክሮም ወይም ደግሞ ለጉግል አፕሊኬሽን ክሮም ተፈቅዶለታል። ሌላው ግን ዝግ ነው። በተመሳሳይ አሁን ሌላም አፕሊኬሽን መጠቀም ከፈለግን ፍቃድ እንጠይቃለን። ለምሳሌ አሁን እዚች ጋር ከላይ ሰርች የምትላለች ከላይ እዚች ጋር አሁን የምፈልገው አፕሊኬሽን እንጽፋለን። ለምሳሌ እስኪ ዋትስአፕ እየጻፍና አሁን ዋትስአፕ ገና ኋት ብዬ ገና ስጽፍ ዋትስአፕ ይመጣል። ከዛ ለዋትስአፕን በተመሳሳይ እንደዚህ እንከፍትላታለን። አሁን ዋትስአፕ ብቻ ወይም ደግሞ እንደዚህ እያበራን የምንፈቅድላቸው አፕሊኬሽኖች ብቻ ናቸው የሚሰሩት። ሌሎቹ ማንኛውም አፕሊኬሽን ባክግራውንድ አይሰራም ማለት ነው። በስተጀርባ እኛ ሳናውቀው ዳታችን አይበላብንም ማለት ነው። እሺ እና ሁሉ ማንኛውም አፕሊኬሽን በተመሳሳይ በዚህ መልኩ እንጠቀማለን ማለት ነው። እዚች ጋር በአረንጓዴ የብሩት የሚሰሩትና
ወይም ፍቃድ የተሰጣቸው ናቸው። ሌሎች ባክግራውንድ እንዳይሰሩ ተደርጓል ማለት ነው። በዚህ መልኩ ስልካችን ባክግራውንድ እንዳይሰራ አፕሊኬሽኖችን ወይም ዳታ ብዙ ጊዜ ዳታ እንዳይበላ በዚህ መልኩ መቆጣጠር እንችላለን ማለት ነው። ትምህርት ይሄን ይመስላል። ዩቲዩብ ውስጥ ግቡና ባቲቱብን ሰብስክራይብ በማድረግ ኮሜንት ያደረጋችሁኝ ሀሳብ አስተያየታችሁን እየሰጣችሁኝ አበረታቱኝ። እዚች ጋር ሰብስክራይብ ያላችሁ ሁላችሁም ቤተሰብ መሆን ትችላላችሁ። በየጊዜው መለቃችሁን ቪዲዮ እንዲመጣላችሁ ኖቲፊኬሽን አንድ ጫንላታለን። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።